كفرنساينو يمتعو بات مكينيات ونت ترارا على واسا سيبال ترارا لما تسألي هتوشي اناتي غزاو لاتن بيت ستكدين هتوشي وندموشي سيكودوين لا تسألي نيمتعوت نبي عبد الرحمن ميبال ياكستيليش تاقوالج اسو ني هواريا اسرائيل دانسا كان نيد سيلي بوزو على قوم سلو غزي اي تتقمي هنن اغطامي بلوني امطاني روب ازي اهون اونت لا تشالو انانتا لا تشو تساهون اغزابير يالو بيون يشالال بيوتاچن انيا لليلا الناس بالن اغزابير كن يبلطنو مياسبلن انا هين نغر اني طيوالو لمن ازي بيت فوس اغنچالو هيا أمستامت متكمون كني لقيت أكبر قبائل للتاجب جبا كوي سنتامت هيا أمستامت قبائل قومو لقيت أكبر سهولو قومو لقيت أكبر يسطا ودي هالو بي سلا تبزمر واشنا بي سلا تبزمر ما نوم كراك ما نوم لو كر ما نوم لو كر زابر اكبراچو كوچ بلو بتام بتام ارگينو مود فرنسا يالاچو ايروب امريكا يالاچو سمو يسو مطفو مياوروت انانت فوسون اندات تقبلو اندات تتقمو اني هو افشالو فوسون كمطاو جمروني لايني فسسو لغيتا كبر غباي چمچبا لتا كسن شاينا اصابي هاي كلك كلام ابيتي انكتا واتروس توب ابات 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 شابتي ما يا باتي هاي امسك انو هاي امس امت امت نو امت مداني تندمجم يا ممات مشتا من دنو انكرت نبرات انكرت اوبراسيون تترجالتشنا كذا بوحالا اندغنا اممات اندغنا هولتنيا غزي مدرج قالبش بلو ايه مدانت ستوات 25 عمت مولو نو ايه مدانت متوتاو يا لذي مدانت مهير اتشلم ممطات اتشلم هولي نا متوتاو نغرغن ازي بيت متاتشنا غدا غدالو عند كن ساعتون كاسالفكوين اند سكرام نو مغدا غدو يا زورينيال انا كزي غستاوس غز غبيچه اني اند قلت ني غباحوت نا انت غسوس غبيچ كمسووچو مها هونو لشالي متاشبت كروق ني متاشو الكين انديت منم متوقينال ستوم سمزكب زيابير مسكري نو لك ستغبا زي سلفي زنال ني اند هاغري دچوش نو يقومكوت يمتاشبت هونو لشال الكين غنا سالغبا اند غبيچ سغلغل غستاوس هوتين ወዲሽን ወደላ አርጊው ስትለኝ ሆዴን እኮ ለካፈል መጥቼ የሆነ ነገር የሚገላበጠው ሁሉ እኮ የለም ድኛለሁ ስለ እንዳፍሽ ሁንልሻልከኝ እና ስለዚህ ነገርኩ በቃ ከዛሬ ጀምሮ አትወስጂውም አልከኝ ከዛም በቃ እግዚአብሔር ምስክሬ ነው እማረሳው አረሳም የንክኒን መውሰድ ለምን ሰይጣን ሁሉ ግዜ ስለሚያስፈራራኝ ተወድቀያለሽ ስለሚለኝ አሁን ረሳው ትናንትና ነው ይሄን ክኒን በስምንት ቀኑ ነው ይሄ ክኒን ለካን ይውጥ ነበር ብዬ ደውዬ ነገርኩኝ ላገልጋይ አረ ለጌታ ክብር ጉባኤ ክብር አይሰጥባከ እንታለ ኢየሱስ እኔማ ሳሰላስለው አረ سيا مدرسه انا ما بانت برتاتني انا ما
بقالسي باتسي ورانا غري عمتا تالف الله وسكزاري جرنت مهرتو يكتا تلونيا ساري مقري منتو قللتا اللو لغيتا عباية كبر اللي وضية كبر اللي يسوس كبر السر كبر جيتي أكبر عبابا تلاتي زاري قرأ قرأ حركاي علي بيمان النتي ناتس زمير سر باتالكو يكور سنا وطاو تلقون ترارا ولون بقول باتيتي ناتلم زمرتا هاليلويا آمين እኔ ያለው ያገኘውትን እድል አገኙ ወሬ ሰምታችሁ ለምት ይሄንን ፈውስ እንደመጠቀም እኔ አሁን አፍሻለሁ ፈውሴን አፍሻለሁ እኔ የደስታ ነው ማለቅ ሰው አሁን ሌላው ይሄንን ነገር እንዳመልጠው እግዚአብሔር አንተን ተጠቅሞ ነው የሚያድነን እዚህ ቤት ትልቅ ፈውስ አለ በእውነት ላቸዋለሁ እኔ ናጋጣሚ በሌላ ነገር መጥቼ እግዚአብሔር ደሞ ይበለጥ አደረገልኝ ስለዚህ ጌታን አመስግኑ አመስግኑላት ጌታን እንኳን ጌታ ረዳሽ አሜን አሜን እስቲ አሜን አሜን ነብይ ግሩም አሁን የሷ ፈውስ እኛ ጋር ቀላል ፈውስ ነው ይሄ ጉባኤ ሁሉ አልተገረመም ባንቺ ፈውስ አንድም ሰው አልተገረመም ይሄ እኛ ካለው ፈውስ ውስጥ ትንሽ ፈውስ ይሄ ፈውስ ነው አይደለም እንዴ አሁን ለሷ ነው በጣም ጉድ የሆነው ይሄ በጣም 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 እኔ ይሄ ክኒን ከአሜሪካ ነው ሆቴላ ከችልኝ ባስቾካይ ለምን ፍራት አለብኝ ገና ለገና ከፈረንሳይ አመጣውት ስላለቀ ቶሎላ ኪሊን ምናልባት እዚስ ቦድክ ሞድክ ወይ ማንድ ነገር እኔ አሁን የመጀመሪያ ልጄ ዳቪድ ይባላል ማማ አትቺ ኢትዮጵያ አትቺ ይለኛል እኔ በአመት አመት ሀገሬ ነው ወዳለው መጣለው አይ ምንም አልሆንም ምንም አልሆንም እንደውም ካልክስ ልጄ እዛ ነው ሞድ ነው እንደገና ደሞ ከሰው ጋር እንደዚህ ሲቀመጥ ያፍነኛል እፍን ያረገኛል ይሄው እግዚአብሔር ምስክሬ ነው አዋሳ ከመጣሁኝ 15 ቀን ሊሆነኝ ነው ሚታፈን ነገር ሁሉ የለኝም ይሄ የሚያረግ ነገር ሁሉ የለም በቃ አፈስኩት ማለት ይችላል ለጌታ ክብር ጉባኤ ልታጅብጨባ ጃጁን ከፍ አርግልኝ አሁን ሰማይ ተከፍቷል አሜን ሁለቴ ጃጁን ከፍ አርግልኝ እንዴ ይሆናል የብዙ አመት ያገ ዛሬ ይፈታል አሜን የረጅም አመት ያገ ዛሬ ይፈታል አሜን እስ ዛሬ ብሲ ዛሬ የነም ጥያቄ የነም ጥያቄ የቤተሰቦችን ጥያቄ የቤተሰቦችን ጥያቄ ሙሉ በሙሉ ይፈታል ሙሉ በሙሉ ይፈታል ከዛሬ ጀምሮ ከዛሬ ጀምሮ ትልቅ ነገር በህይወቴ ይሆናል በህይወቴ ላይ ይሆናል ለረጅም ጊዜ ያጣችሁ ጉዳይ ሁሉ ዛሬ ይመለሳል ደስታችሁ ሙሉ ይሆናል ታሪካችሁ ተቀየረ አንድ ሰው ኢየሱስ አይልም ኢየሱስ ሮብ ነው እግሩ ይቆረጥ ተባለው ሪፈራል ሆስፒታል ሄዶ እግሩ ይቆረጥ ተብሎ ግራ እግር ካንሰር ነው ስለዚህ እግሩ ይቆረጥ ተብሎ ፋይሉን ይዞ ወደዚህ ቤት መጣ ከመጣ በኋላ የእግዚአብሔር ሰው እንደዚህ ያለኝ አለ እንደደረሰ አዋጁ ተሽሯል ብሎ ዘይት ተረጨ አለ እኔም ሐሙስ ተከትዬ ሄድኩ አለ ሐሙስ ከሄድኩ በኋላ ሪፈራል ሆስፒታል ልክ እንደገባው እግሬን እንደዚህ ካዩ በኋላ ከደምና ፈሳሽ አለው ተላንት ለምን አልመጣይም ስሉ የሆነ ቦታ እጄ ጉዳው ስላልተመቸኝ ነው ይቀራውት ስል እንደዚህ አለ አሁን የሚያይ ዶክተር ስለወጣ ተመልሶ ይገባል ቆይ ስል ቆየዋለ ከጠበቅኩ በኋላ መጥቶ እንደዚህ አለ ልይ አለ አው ስል አሁንም ገባዋለ ይቆረጥ አለኛል
ሁለተኛ የግሬ አይቆረጥ ማልኩና ኮንፈረንስ ለነበረ ሐሙስ መጣዋል ሐሙስ ከመጣው በኋላ በድጋሚ መጣው እንደዚህ ያለ ሰላም ሆኗል አለኛል እስቲ ሰላም ሆኗል ሰላም ሆኗል የሚል ቃል ያኔት ሆስፒታል እትኳለ ያኔት ልክ እንደገባው እንደዚህ ያለ ያየው ዶክተር ተሳስቷል ያንተ እግር ኖርማል ነው ክብር ለጌታ ቆማችሁ ደስ ያለው እግር በወርቅ በብር በተላያየ በእንቋይ ገኘም ሰላም ይሁን ባለው ሰላም እንደሆነለት ዛሬ ተጨንቃችሁ ግራ ተጋብታችሁ መፍቻታችሁ ወደዚህ ስፍራ መጣችሁ በኢየሱስም ይህ ሰላም ቀድሞላችኋል አሜን እግርን ቁስልን ካየ እሱ ይደነግጣል አላሳየው ምሱናል ኦሮቅ አላወጣይ ሐሙ ሰላም ሆኖ አልልክ ያኔ ተዶ ቲቲሲ ላይ ባለው ሲያሳይ እንደዚህ አለ ዶክተሩ ያየው ተሳስቷል ያንተ እግር ኖርማል ነው አለ ከዛ ቀን ጀምሮ አለ ቁስል ደርቋል አው ይቆረጥ በተባለው በግራ እግሩ እየሮጠ ለጌታ ክብር ይዘት ክብር ለጌታ ቆማቹ አጀብዱ ይሄን ላደረገው ፈውስ የልጆች እንጀራ ነው ለለ እግዚአብሔር ቃል